بسم الله الرحمن الرحيم السلام عليكم ورحمة الله وبركاته رمضان مبارك له لكم تمل كاتو تاتشن بلفو ساتشن سلا تورنت مانت نامنت لما وكشل برمضان رمضان اسرا سبات يتكاساتون هنيتا زاري رمو برمضان هيا يتكاساتون يا مكا مكافات بس من تنو عمت جايا نو بولت تنو عمت هجران بريتكسطون. كزابو على دموس دستامات زكيتو ትልቁ ምዕራፍና ዋናው የነቢዩ ላ ም እቅድ ና ብላን ተግባራዊ የሆነበት ቀን ዕለት ይቺ የመካ መከፈት እለትን ነው የምናዋሳው ታሪኳን ዝግጅቱ እንደጀመረ ለምን ወደዛ አመሩ ነቢዩ ም ዝግጅታቸው ምን ይመስል ነበር ይሄም ደግሞ ሌላ ትምህርት የሚሰጠንና ወደኋላ መለስ ብለን ምክንያቱም ለነብዩ ላ ለም ያቺ 23 አመት እጅግ ፈታኝ ዘመን ነበረ ማለት እንችላለን በህይወታቸው ነቢዩ ስ ላ አ እስከሚሞላቸው ምን ችግር አልነበረም ከዛ በኋላ ጥሪያቸውን በኦፊሻል ሲያውጁ ግን በ613 ማለት ነው ያን ጊዜ ተቃውሞ ተነሳባቸው መቀበሉ መተግበሩም ወንጀል ሆነ በጊዜው ታአማኞችም አሸባሪዎች ብለው ተሰየሙ በዚህ መልኩ ነበር እንግዲህ ያ ትግል የጀመረው ሂደቱ ማለት እንችላል በመጀመሪያ ዞር ስለዚህ ለነቢዩ ስ ሲሰጡ የነበረውን ክብር ወይም አባባል ግምት ቀየሩና ከሃዲ መሐመድ የሚለውን ስያሜ የመካ ቁረይሾችም ሆነ ጥላቶቻቸው በዚህ መልኩ ተግባር ከሳቸው ጋር ማይዛመድ ማይገናኝ ስያሜና ማዕረግ መስጠት ጀመሩ ስለዚህ ነቢዩም ም ላ ወሰለም አላህ በሚያደርግላቸው ድጋፍና ስጦታ ወይም እንክብካቤ ወይም ጥበቃ ይህንን ጉዞቸውን ወደ ሳይሉ ቀጠሉ ምክንያቱም ለውጥ ነው ያወጁት ለውጥ በፖለቲካ ለውጥ በማህበራዊ ለውጥ በሶሻል ትልቁ እንግዲህ የፊልሚያው መካሄጃ የነበረው መካ ነበር ማለት በመጀመሪያ ዙር ስደተኞች ከዛ ነው እንዲባረሩ የተደረጉት ንብረታቸው እንዲወረስ ተደረገ ወደ ሀበሻም ወደ መዲናም የተሰደዱት ማለት ነው ነቢዩ መሐመድ ለ ላ ሰለም ከ17 ያላነሰ ችግር አጋጠማቸው በዛ በመካ ቆይታቸው ጊዜ በዛ መሀል እንግዲህ ያጎታቸውም የባለቤታቸውም እንክብካቤ አለቀና በህልፈታቸው የተነሳ ይሄ በ611 የተከሰተ ክስተት ነበር 21 እንደ ኤሮፓ አቆጣጠር ከዛ የእስራና ሚዕራጅ መጣ እሱን ካለፉ በኋላ ወደ መዲና ለመሰደ ደግሞ ግድያ ፅንስ ሀሳብ ታቅዶባቸው ከዛም አላህ ነጃ አውጥቷቸው ወደ መዲና ሄደው እንዲጠለሉ የተደረጉበት ሁኔታ ነበረ አሁን ነቢዩ እንዳልኩት እሳቸውም ሆነ ተከታዮቻቸውም ሆነ ወደ መዲና በመሄድ ወይም በመደር ጦርነት በማሸነፋቸው ችግሩ ተቃለለ ማለት አንችልም እንዳውም ቀን በቀን እየባሰ መጣ የእሁድ ጦርነት ተካሄደ የከንደቁ ሙከራ ሲደረገ እያንዳንዱ ላይ ስናይ አሁን ለምሳሌ በውሑድ ላይ 3 ሺህ ነበር ቁረሾች ያዘጋጁት በበድር እንዳል አንድ ሺህ ነው በውሑድ ደግሞ 3 ሺህ ነው በከንደቅ ላይ ከ 1 ሺህ ያለነሰ ሰራዊት ነበር አቡ ይዞ ይወጣው ከጎሳ ተሳታፊዎች ከመዲና ይሁዶችና ሙናፊቆች ያበሩበት የተባበሩበት ሁኔታ ነበረ። ስለዚህ ነቢዩ ስለ ላ አሁንም ዝግጅታቸውን ነው ያጋጥማቸውን ችግር በመዲና እየተጋፈጡ አሁን መካድ ነፃ የሚዋጡበት ሁኔታ ላይ ብን መሆን አለበት የሚለው ያነበር እቅዳቸውና ህልማቸው ምክንያቱም መካ ያለ ያቀፈች የተቀደሰች ቦታ ነች በጠዋቁት መቀጠል የለባትም የሚለው ይሄ አንዱ ከስልምና ማዕከል አንዱ ወይ ማዕዘን አንዱ ነበር ማለት ነው ነቢዩ ስ ሰለም ተግባራዊ ማድረግ የነበረባቸው ከዚህ አንጻር እንግዲህ ነቢዩ ስለ ላ በስድስተኛው ዓመተ ሂጅራ በህልማቸው ያሉ ማለት መካን ዑምር አድርገው እንደገቡና እንደሚገቡ በህልማቸው አሳያቸው ያን ጊዜ ዑምራ ለማድረግ አሁንም ለጦርነት አልነበረም ነቢዩ ያደረጉት ዝግጅት ከአንድ ሺ አራት መቶ በላይ የሚሆን አማኞቻቸውን ይዘው ወደ ሰባት መቶ ለእርድ የሚሆኑ ግመሎችን ይዘው ወደ መካ ጉዟቸውን ጀመሩ ይህ መቸ ነው በስድስት ሂጅራ በስድስት ህጅራ ማለት በስድስት መቶ ሀያ ስምንት እንደ ኤሮፓ አቆጣጠር ጉዟቸውን ጀመሩ ያንን ከጠቁ አሁን ነብዩ እምራ ለማድረግ ነው እንጂ ለጦርነት አልነበረም ምክንያቱም የተዘጋጁበት መሳሪያ የለም ያቀዱትም የለም ሁደይብያ የምትባል ቦታ ከመካ 14 ኪሎ ሜትር በምትርቅ ደረሶች ካሊድ ወሊድ ምናልባት በመጀመሪያ ዙር እንኳ ሙከራ ቢያደርግ ለማጥፋት አልሆነ አቅጣጫቸውን ቀይረው ለመትረፍ ቻሉ ከዛ በኋላ ሁደይቢያ ደረሱ ሁደይቢያ እንደደረሱ የመካ ኗሪዎች ጉዳዩ አሳሰባቸው መልእክተኞች መላክ ጀመሩ በመጀመሪያ ዙር የላኩት መርከዝ የሚባል አንድ ተወካይ የመካ ቁረሾች ነበር ሂዶ ነቢዩ መሐመድ ስ ቀረብ ሲል ይሄ ተንኮለኛ ነው ብለው ሰየሙት كزاكا تلو دمو هلتن يو تلالاكي الحلس بن يزيد يمي يا أحابي شوش بغتا من يامة كاوست أحابي شوش يمي بالو غوصا برو مسفل على يمنورو إيه يا أحابي غوسا غوصا مري الحليس بن يزيد نبر يتلاكو الحليس بن يزيد الزاسي درس صلى الله عليه وسلم هذا من قوم يتأهلون مالت مسارة تاجو كريستياني هونو ناجو بمالت سيموت عندما نمكرا هنا درقا ምን እንደሆነ የሚፈልጉት ምን እንደሆነ እንደሚያዘጋጁት የሚለው ነገር መካ መግባት ግን አይጠበቅም ተባለባቸው ሀሊስም መጀመሪያ ነቢዩ ስለም ያደረጉት ሁኔታ ቢኖር ግመሎቹን እንዳይ ነበር ግመሎቹ አንገታቸው ላይ ቂላዳ የሚባል ለእርድ እንደመጡ የሚያሳይ ነበር ተዳክመ ሁኔታውን ሲያይ ከዛ ተመለሰና ምንም ነቢዩን እኳ አላነጋገረም ከዛ ተመልሶ ለመካ ቁረሾች መሐመድ የመጣው መካን ለኡምራ ለጾለት እንጂ ለጦርነት አይደለም እርዶችን ይዞ እርዶችን ይዞ መጥቷል ስለዚህ እሱን መጋፈት መከልከሉ አግባብ አይደለም ብሎ ነገራቸው ለመካ ቁረሾች የመካ ቁረሾች ደግሞ አንተ ጥንት ማረባ አይደለም ስለዚሲት እሱም ተናደደ ምክንያቱም ከመካ ቁረሾች ጋር አጋር ሆኖ ነበር የፈጸመው ምናላቸው እንደዚህ ብላችሁ መካን እንግዲህ አን ጊዜ መጥቶ መከልከል ማለት ወንጀል ነበረ በቀላሉ ምክንያቱም ከየትም ቦታ ይመጣሉ ጸሎት ያደርጋሉ ይሄዳሉ ይህን ብላች ምታቀዱ ከሆነ እኔ ያደረጉትን ስሙምነትን ሁሉ አፈርሳለሁ በእናንተ ላይ ዘምታለው እስከ ደረሰ ከዛ አረጋጉትና ቀጥለው ደግሞ ሌላ ተወካይ ላኮል አልሐሪስ ባልነበረ በአራተኛው ዙር ነባነም ሶሃይል ብን አምር ተመደበ ሶሃይል ብን አምር ስሙምነት አደረገ ከነቢዩ ጋር ለ ላ ሰለም እዛ ስሙምነት ላይ ይሄ በስድስት ሂጅራ ነው የተካሄደው እንደ ሮባ አቆጣጠር በ628 ነበረ እዛ ስሙ ላይ ምን ነበረ መሰረተ ሀሳቡ የተፈራረሙት ሱሀይል ብን አምር ና ነቢዩ አንደኛ በዚህ አመት እንዲመለሱ ወደ መዲና በቀጣይ አመት መጥተው ዑምራ እንዲያደርጉ የሚል ነገር በሚገቡበት ጊዜ ግን የመካ ይወጣሉ እሳቸው ጎራደ ብቻ ይዘው እንዲገቡ ሌላ መሳሪያ ምናምን መከላከያ ጋሻ ምናምን አይፈቀድም ይሄ አንዱ ነጥብ ነበር ሁለተኛው ደግሞ ወደ ነቢዩ ስ የሚመጣ እንዲመለስ ወደ ቁረይሽ ወደ ቁረይሾች እንዲመጣ ደግሞ እንዲመለስ ወደ ነቢዩ የሚል ነበር አንደኛ ከነቢዩ ወደ መካ ቁረይሾች መሄድ አልነበረም ይሄንም እሺ ብለው ተቀበሉ ሶስተኛው ደግሞ ለአስር ዓመት ያህል ውጊያ እንዳይኖር ስሙምነት ነበረ አራተኛው ነጥብ ደግሞ ምንድነው በዛው ላይ በስሙምነቱ ላይ ያሳረፉትና የዋሉት? ይሄ ለመካ አጋርነት የሚገቡ ጎሳዎች እንደ ልባቸው እንዲገቡ ወደ ነቢዩ የሚገቡ እንደ ልባቸው እንዲገቡ የሚል ነበር አሁን ቀቢለት በክር የምትባለው ለመካ ቁረሾች አጋር ሆነች ቀቢለት ደግሞ ሁዛ የምትባለው ለነቢዩ አጋር ሁነው ተገቡ ማለት እንችላለን ስለዚህ ነቢዩም ስ ሰለም ዑምራቸውን ፈተው ወደ መዲና ተመለሱ ወደ መዲና ከተመለሱ በኋላ አሁን የአስሙምነት ክፍተት አመጣ ለነቢዩ ስ ሰለም እንግዲህ እዛ ላይ ወደ መዲና ሲመለሱ እና ፈታሐና የሚለው አንቀጽ ወረደላቸው በቅርቡ መካን ትከፍታለህ የሚል ያበሰራቸው ሁኔታ ነበር ነቢዩም ስለ ላ በዛ የተነሳ ደስታቸውን ገለጹ ከዛ በኋላ ተመልሰው ነው ከዛ ፊት ግን ለእያንዳንዱም ንጉሥ ሆነ ተወካዮቻቸው ዞች ሄዱ ነቢይነታቸውን የሚያሳውቁበት መድረክ ነበረ ስለሙ የሚል ጥሪ አልነበረም ከዛ በኋላ እንግዲህ ተወካዮቻቸውን ወደ መሪዎቹ በአጋጣሚ በነሚው ዙሪያ አራት መንግስታት አያላን መንግስታት ነበሩ በዛን ጊዜ ነጃሽ ሀበሻ አለ ኪስራ ኢራን አለ ሄራቅ ለኢራቅ አለ መቀውቀስ ግብዛ አለ የኪስራው የኢራኑ ደብዳቤያቸውን ቀደደ የሮሞ የኢራቁ አምታታ የግብፁ ጉቦላ ከላቸው ማርያል ክብትያ ነጥ ብቸኛ ስልምናን የተቀበለው ንጉሥ አስሐባ ነበር ከዙፋን ወረድ ምክንያቱም ቀደም ምስል ስልምናውን ሐቅ መሆኑ ኳ ቢያቅና ሰባት ጊዜ ሰራዊት ልኮ ድጋፍ ይሰጥም ለደብዮ ግን ጥሪ ስላልመጣለት እንሻሃዳው እንዳደርግ ያን ጊዜ ጊዜ ሲመጣለት ያንን ጥሪ ተቀበለ ተቀብሎ ስልምናውን አረጋገጠ ስለዚህ ከዛ በፊት ያልተጠየቀ ስለነበረ ሻዳውን አላረገብ ማለት እንችላለን ነጃሼ አስራአራት ዓመት በክርስትና እምነት ቆይቷል ማለት እንችላለን ሶስት ዓመት ግን በስርምና ቆይቷል ከዛ በኋላ የመቸለው እንግዲህ በ628 ከሶሎል ተመልሰው ወደ መዲና ሲሄዱ ባበሰራቸው ሁኔታ አሁን አንዲ ክስተት ይመጣል ያ ክስተት ምንድን ነው የመካ ቁረይሾች አጋር የሆነችው በክር የምትባለው ብሔር ወይም ጎሳዎች የኮዛ ጎሳዎችን እርምጃ ወሰዱና ገደሏቸው የኮዛዎቹ መሪ ወደ መዲና ይመጣል አምር ብን የሚባላል የጎሳዎቹ መሪ መጡ አንተ አላህ መልእክተኛ እኛ አንተ ድረስልን የሚል ጥሪ አስተላለፉ ሲያስተላልፍላቸው በግጥም መልክ ነቢዩ መስጊዳቸው ውስጥ ነበሩ ከሰሓቢዎቻቸው ጋር አብሽር የአምር ብን ሳሊም ኑሴር ታሉት አይዞህ ከጎንህነን እናሸንፋለን አብረን ዘምታለን ብሎ ቃል ገቦላት ከዛ በኋላ እንግዲህ ቁረይሾች ያንን የተስማሙበትን መሰረት ሀሳብ ጣሱ ማለት እንችላለን ነቢዩ ስለ ዝግጅታቸውን ማድረግ ጀመሩ እንግዲህ ዝግጅታቸውን ሲያደርጉ እንግዲህ ወደ መካ ለመዝመት ነው አሁን አማኞች አፍርተዋል ችግር የለም በቂ ህል እየተከማቸላቸው ነው ያሉት ስለዚህ ያንን ዝግጅት ትልቁ ስልት የቀየሱትና ያቀዱት ያ ዝግጅት ምስጢራዊ እንዲሆን ነበረ እንግዲህ የፈለጉት ይሄ እንግዲህ እንደምናውቀው 67 ወይም 7ተኛው ዓመተ ሂጅራ ተ በር ነበረ ይሁዶችን ያጠሩበት ከሀበሻም ስደተኞች የተመለሱበት ጊዜ ነበር መላት እንችላለን ከዛ ዝግጅታቸው ሚኒስጥራዊ እንደሆነ አቀዶ ማዘጋጀት ጀመሩ አሁን ከበድር ለየት የሚለው ለዚህ ለጦርነት በቂ ዝግጅት ያደረጉበት መድረክ ተከሰተ ማለት ነው ምክንያቱም መካል ሄደው መክፈት ማለት የመካቁረሾች እስከ መጨረሻ ህይወታቸው ይሰዋሉ እ ለነብዩ ማስረከብ የሚለው ነገር ከባድ ነበር በጊዜው ስለዚህ ዝግጅታቸው ማደረግ ጀመሩ አንደኛ ዝግጅታቸው ምስጢራዊ እንዲሆን ዶዋቸውን ማደረጉ በዚህ መሃል ሀጢ ቢን የሚባል አንዱ ሰሃቢ መካ ለሚኖሩ ወሳዎቹ ወይም የነቢዩን እንቅስቃሴ በደብዳቤ መልክ ለአንድ ሴት እዚ ውስጥ ሹርባ ውስጥ አርጋ ይዛሄዳ አደረጋ ያንም በዋሒ አጋለጠላቸው ለነብዩ ስ ሰለም ወዳውል ሚቅዳድን አሊን ዙበይርን በአስቸኳይ እንዲከታተሉ ተደረጋችን ሴት ከተያዘች በኋላ ስትፈተሽ ምንም አልተገኘም መጨረሻ ፀጉሯ ውስጥ ተገኘ ያን ደብዳቤ እንግዲህ ነቢዩ ዝግጅት እያደርጉ ነው ወደ መካ ሊመጡ የሚል የሚገልጹ ነበር የሚጠቆም ይዘው ተመለሱ ሀጢብም ለፍርድ ቀረበ ዑመር አንገቱ ይመታ የሚል ነገር አቋም ወሰዱ ነቢዩ ግን ላ ላ ስተቱን አምኗል የበድር ተሳታፊ ስለነበር አላህ ደግሞ የበድር ተሳታፊዎች የፈለጋችሁትን ስሩ ምረት አድርጌላቸዋለሁ ብሎ ስላለ እኛም ምረት እናደርጋለን በለው ማሩታ እንደማንም ሀጢብም ይቅርታውን ጠየቀ ተውበቱን አደረገ ስተቱን አመና እንደማንም ነቢዩ ስ ሰለም ዝግጅታቸውን አርገው ወደዛ ለመንቀሳቀስ ሲጀምሩ ለና አቡ ሶፊያን ለመካ ቁረይሾች መረጃው ይደርሳቸዋል የመካ ቁረሾች ተሰባስበው መሪያቸው አቡ ሱፊያን ነው በአስቸኳይ ወደ መድና እንዲሄድና ሽምግልና እንዲጠይቅ ውሉ ባለበት ሁኔታ ለ ዓመት ያህል ጦርነት እንዳይካሄድ የሚለውን አንቀጽ በተለይ እንዲያንፀባርቁና ተግባራዊ እንዳደርጉ ልመና በሚል አቡ ሱፊያን ወደ መዲና አመራ አቡ ሱፊያን ወደ መዲና አምርቶ በመጀመሪያ ዙሪያ ያደረገው ያው እንደምናቀው ሐቢባን ነቢዩ ስ ሰለም በነጃሽ አማካይነት አግብተዋት ስለነበር በውክልና ወደ እሳቸው ቤት ሲሄዱ እዛ ሐቢባ ጋር ነበር እሙ ሐቢባም እዛ ሲገባ አቡ ሱፊያን ነቢዩ የሚቀመጡበትን ፊራሽ ብድግ አርጋ መሬት ላይ ቁጭ በርስትለው ምን ነው ኔኳ አባትሽ ሲላት አንተ እኮ ነጃሳ ገና አልሰለህም ይሄ ነቢዩ የሚቀመጡበት ቦታ ነው ስለ ላ ሰለም ብላ መለሰችለት ከዛ እንደማንም ማንም ነቢዩን ለማገኘ ሄዶ ሲያነጋግርም መልስ አልሰጡትም ወደ አቡበክር ሄደ መልስ አልሰጡትም ወደ ዑመር ሄደ ጠንከር ለመልስ ነው እንደሚያገኘው ወደ አሊም ብሄድ ምንም የሚበጀው ነገር የሚሸመግለት አንድም ሰው አላገኘም ሐሰንና ፋጡማንም ሁሉ ሞክሮ ነበር ከዛ ተስፋ ቆርጦ ወደ መካ ተመለሰ ለመካ ቁረይሾች እንግዲህ ነቢዩ መሐመድ ለ ዝግጅታቸውን እያደረጉ ነው እኛ ውላችን አፍርሰናል የሚመጣውን እንግዲህ መከላከል ነው ያለብን በሚለው መሰረተ ሀሳብ አንጸባረቃላቸው ወደዛ ከተጓዘ በኋላ ነቢዩም ስ ዝግጅታቸውን አድርገው ጉዟቸውን ጀመሩ በአጋጣሚ በዚህ ጉዟቸው እንግዲህ ያዘጋጁት ከ1ስ ሺህ ያለነሰ አማኞችን ይዘው ነበር ጉዟቸውን የጀመሩት አጋጣሚ ጾመኛ ነበሩ በረመዳን ወር እንዳልነው ነው ረመዳን ነው እንግዲህ ነቢዩ ስ ከመዲና በአስር ነው የጉዟቸውን የጀመሩት ወደ መካ በሀያ ሊደርሱ ማለት ነው ስለዚህ ጉዞቸውን ጀመሩ ሰራዊታቸውን በሙሉ ጾመኛ ነበር አንድ የተወሰነ ክደይም ባላካቢ ሲደርሱ እንዲያፈጥሩ ተደረገ ከዛ በኋላ ጆፋ የምትባለው ቦታ ሲደርሱ አጎታቸው አባስ ብን አብዱልሙጠሊብ ቤተሰቦቻቸውን ይዘው ሂጅራ እያደረጉ ወደ መዲና ሲያመሩ ያገኟቸዋል እዚያ ሲያገኛቸው ወደ የት ነው አጎቴ አባስ ብሎ ሲጠይቋቸው ወደ አንተ እየመጣሁ እስልምና የላወጅ ብለው ስሏቸው ደስ አላቸው ነቢዩም ምክንያቱም አጎታቸው ናቸው አባስ ብን አብደልሙጠሊብ ስለዚህ አጎታቸው መስለም ወደ እስልምና መግባል ትልቅ ነበሩ ዙፋን ነበሩ በአጋጣሚ እንደ ቁመታቸውን በጣም በጣም ሀይለኛ ነበረ ከዛ እንደ በጣም ደስታ ተጎናጠፉ ነቢዩ ስለ ሰለም ከዛ ቀጥሎ እንግዲህ ዝግጅታቸውን እያደረጉ ባሉበት ሰዓት ላይ አቡ ሱፊያን መረጃ ይደርሰዋል በቀጥታ ወደት ያመራል ነቢዩ ወደ አከማቹት ወይም ወተዘጋጁበት ሰራዊት ቅርበት ያለሆነ ለመካ እዛ አካባቢ ላይ ይሄ መጓዝ ጀመረ ወደዛ አካባቢ ሲጓዝ አባስን ያገኛል አባስ በፈረሳቸው አርገው ወደ ነቢዩ ወዳሉበት ቦታ ሲሄዱ ዑመር በጥበቃ ላይ የነበሩት ዑመርም አንተ ከሃዲ መጥተሃለኝ በቃ ሰይፋ ብሎ ሰይፋቸውን ሲዋጡ አባስ ደግሞ ኔኮ ነው ያለሁት ነቢዩ መሐመድ ጋር ሊገባ ነው አሉ ነቢዩ መሐመድ ጋር ሲያስገቡት ምን አለ ለ ላ ነቢዩም ምን ነው አቡ ሱፊያን አይበቃም እንግዲህ ይህን ጥሪ አትቀበልም አሁንም እንኳ ትምህርት አይሆንህም ብለው ሲሉት ቆይ ሲል ሰብ አለ በል ውሰድ እና ነገ ጧት ብለው መለሱት አቡ አባስም በሳቸው ከለላ አጋጣሚነት አንድ ቀን ካሳደሩት በኋላ በሁለተኛው ቀን መጣ ያን ጊዜ እንግዲህ አቡ ሱፊያን እስልምናውን አወጀ ማለት እንችላለን እስልምናውን ካወጀ በኋላ አቡ ሱፊያን አሁን ነቢዩ ስ ሰለም እንግዲህ ሰራዊታቸው ማዘጋጀት መከፋፈል ጀመሩ አሁን ትልቁ ትምህርት እንዲሆን የተፈለገው ለአቡ ሱፊያን በዛን ዕለት ሰራዊቱ የነቢዩ ስ ሰለም ከየጎሳው የተመረጠ ለእያንዳንዱ ባንዲራውን ይዞ እንዲቀሳቀስ መሪ ያደርገውለታል በአል የሚመራለ ከሙሃጅሮቹ በነሳዕድ ብን ባዳ ሳብድ ሙዝ ደግሞ በአንሷሮቹን የሚመራለ ሌሎችም ጎሳዎች እንደዚሁ በተለያየ መልኩ የሚመሩ የጦር መሪዎችን አዘጋጅተዋል በአጋጣሚ ነ ካሊድ ብን ወሊድ እና አምር ብን ወደ እስልምና ገብተዋል ምክንያቱም አምር ብን ላስም እንዳልነው በነጃሽ አማካኝነት ነበር እስልምናን የተቀበለው በቀጥታ ሄዶ የነብዩ ደጋፊ ሆኖ ያንን ሰራዊት በመደገፍም የተሳተፈበት እለት ነበር ማለት እንችላለን ከዛ ቀጥሎ እንደማንም ምን ሆነ እንግዲህ አስር ሺህ እሳት እንዲነድ አዘዙ ነቢዩ ስ ያ እንደምታውቁት እንግዲህ ጨለማ ላይ ነው አስር እሳት ሲነድ በዛ ቦታ ላይ አስር ሺህ እሳት የነደደበት ቦታ አቡ ሱፊያን ሲያይ ይሄ ምንድን ነው ይሄ ሁሉ ሰዓት ጋጋታ ይሄ ሁሉ ሰራዊት ከየት የመጣ ነው የአባስ ብሎ ሲጠይቃቸው እነኝማ የነቢ መሐመድ ለም ሰራዊት ነው ሁሉም በያንለበት እሳት እያነደደ ነው ነገ እንግዲህ የመካ ጉዞ ይጀምራል ብለው ሰጡት አሁን አቡ የመደናገጥ የመደናቀት ሁሉ እሳት መንደድ በየቦታው አንደኛ የሰራዊቱን ብዛት የሚያሳይበት ዝግጅቱን የሚያሳይበት ቀላል ሀይል ያልሆነ መሆኑን የመጣው አስደንጋጭ ሰራዊት የተዘጋጀ መሆኑን ለመካ ቁረይሾች ትምህርት እንዲደርስ የተደረገ ነበረ ያደረጉት ስልት የሳት ማንደዱ ሁኔታ አቡ ሱፊያንም ያንን ካየ በኋላ በቀጥታ እንግዲህ እስልምናውን አውጇል አባስም በጠየቁበት መሰረት እንግዲህ ነቢዩ መሐመድ ስ ሰለም ሶስት መመሪያ ሰጡ አንደኛ አቡ ሱፊያን ቤት የገባ ሁለተኛ ሐረም ውስጥ የገባ ሶስተኛ በሩን የዘጋ ሰላም ያገኛል እርምጃ ይወሰድበትም ማለት ነው ከዛ ውጭ የሆነ ግን እንደ ተቃዋሚ ተቆጥሮ በመካ እንቅስቃሴ የሚያደረግ ከሆነ እርምጃ ይወሰድበታል የሚለው ማስጠንቀቂያ በቅድሚ ሰጧቸው። አቡ ሱፊያንን በቀጥታ ወደ መካ አመራ ያንን ካመራ በኋላ አይቷል ሰራዊቱንም እሳቱንም ተገንዝቧል ለመካ ኗሪዎች አወጀ የማይቻል ኃይል ነው የመጣው ከአቅም በላይ ነው ስለዚህ እኔ ቤት የገባላ አቡ ሱፊያን ሰላም ያገኛል ቤቱን የዘጋ ሰላም ያገኛል ሀረም የገባ ሰላም ያገኛል የሚለው መመረስተት ባለቤቱ ሂንድ በጣም ተቃውማ ይሄ ከሀዲ ነው ዝማት በሉት እስከ ማለት ደርሳ ነበረ የማታቂው ያላየሸው ሰራዊት ነው የመጣው ጥንቃቄ አድርግበት ምናምን የሚለው ምክር ቢሰጠትም አልገባትም ለማንኛውም ነቢዩ ለ ላ ሰለም ሰራዊታቸውን መከፋፈል ጀመሩ እንግዲህ ለእያንዳንዱ ሰራዊት መሪና አዛዥ መደቡ አንደኛ በመካ በከፍተኛ ቦታ የሚገባ በኩደይ በኩል በዙበይር ብን ልአዋም የሚመራ በታች በመስፈላ በኩል በኩደይ በኩል የሚመራው በካሊድ የንወሊድ የሚመራ የምድር ጦሩ እንደሞ የሚመራ አቡ ዑበይዳ ብን ልጀራ ተመደበ ነቢዩም ም የራሳቸውን ፓርቲ ይዘዋል ስለዚህ ወደ መካ አመሩ ነ ሰራዊቱም ሁሉም ግን የሰጡት ማስጠንቀቂያና መመሪያምን ነበር ሁላቸውም በአንድ ጊዜ መካ ውስጥ እንደሚሰባሰቡ እንደሚገናኙ ነበር ላልተዋጋቸው ላልተከላከላቸው ደግሞ ማንንም እርምጃ እንዳይወስዱበት ብሎ ማሳሰብ ያሳጥተዋል በዙበይር የሚመራው ችግር አልነበረውም በአቡ ዑበይዳ የሚመራው ችግር አልነበረውም በካሊድ የሚመራው ግን የተወሰነ ጽንፈኞች ወይም አስቸጋሪዎች ተፈጥረው ነበረ በእነሱ ላይ እርምጃ ወስዱ 1ሁለት ገደለ ከእነሱ ውስጥ ሁለት ደግሞ የእሱ ተከታዮች ቦታ መንገድ ጠፍቷቸው እነሱም ተገደሉባቸው ሁለት ናቸው እንግዲህ በመካ መክፈት የተገደሉት ሙስሊሞች ማለት እንችላለን ከእነሱ ግን አስራ ሁለት በካሊድ የሚመራው ጦር ነው እንግዲህ ሰይፍ ሰይፉላህ አልመስሩል ልንባል ይታወቃል ለማንኛውም ጉዞው ተጀመረ ያን ጊዜ እያንዳንዱ ጀግና ራሱን ሰራዊት ይመራል አጋጣሚ ትልቅ ትምህርት የምንወስደው ወደ ሀበሻ የተሰደዱ ሰቢዎች አቡ ዑበይዳን ቢሆን ዙበይር ብን ልአዋምን ቢሆን አልሚቅዳድ ብን ወድም ሆነ እዚህ በቆይታቸው ወደ ሀበሻ በመሰደዳቸው ለእምነታቸው ለነቢዩ ስ ሰለም ትልቅ ለመስዋትነት ለመክፈል ከቤተሰቦቻቸው ከልጆቻቸው ከንብረታቸው የበለጥ ለመሰዋት የተዘጋጁ ትሬዲንግ ያገኙበት መድረክ ነበር ማለት እንችላል ነቢዩ ስ ሰለም እንዳልኩትም ቀደም ሲል ሶስት ማሳሰቢያዎች ሰጥተዋል አቡ ቤት የገባ ሰላም ያገኛል ሀረም የገባ ሰላም ያገኛል ቤቱን የዘጋ ሰላም ያገኛል የሚለው መመሪያ አስተላልፈው ነበረ ስለዚህ ከፊሉ ወደ አቡ ሱፊያ ቤት የተወሰኑ አካሎች ሲገቡ ብዙሃኑ ግን ወደ ሶስት ሺህ የሚሆኑ የመካ ኗሪዎች ሀረም ውስጥ ከአባው ዙሪያ ሄደው ነበር ተጠሎ የተቀመጡት ማለት እንችላለን ነቢዩም ስለ ላ ወሰለም እንዳልኩት የተከፋፈለው ሰራዊት በመሪዎቹ አማካኝነት በአቡ ዑበይዳም ያለው በዙበይር መድነትም ያለው በካልድም ያለው መካ ውስጥ ተገናኙ ስለዚህ በነቢዩና ም ዙቤር በከፍተኛ በላይ በመካ በላይ በኩል ነበር የገባት ካልድ በታች በኩ ገባው አቡ ዑበይዳ የምድር ሰራዊቶችን ይዞ መሃል ለመሃል መካ ነበር የገባው ሁሉም ተሰባሰቡ እንግዲህ ስታወት 1 ሰራዊት ከነጎራደው ከነንትኖ በጣም አስፈሪ ሁኔታ ነበር የሚታየው ስለዚህ የመካ ኗሪዎች ራሳው ጭኝ እርምጃ ነበር የወሰዱት ማለት እንችላለን ወደ ሐረም ወደ መረጡ ሁኔታ ወደ መሰባሰቡ ሁኔታ ሌላ የላቸውም አለቃቸውም አቡ ይኸው ተቀብሎ እንዳሁም ብያበረታታ ነበረ ወደ ሐረም ሄደው እንዲተጠለሉ ወይ ወደ ሱቤት በዚህ መኩል ነቢዩ ላ ላ ጉዞቸውን ወደ ሐረማ አደረጉ ማለት እንችላለን ነቢዩ ስ ሰለም በግመላቸው ላይ ሆነው በጣም ትሁት በተሞላበት አላም ፍራጃ በተሞላበት ሁኔታ ጎንበስ ብለው ጥቁር ጥምጣ ነበር የለበሱት ጎንበስ ብለው ግመላቸው ላይ ወደ ታች ተደፍተው ያሉበት ሁኔታ ለጌታቸው ሹክር እያደረጉ ያን ጊዜ እንግዲህ ለጌታቸው ምስጋናቸውንም እያቀረቡ ባሉበት ሰዓት ላይ ከጀርባቸው ተለጥፎ የነበረው ብቸኛ የብን ሀሽም ሳይሆን ምን ሳይሆን የእናቴ ቀጥል እናቴ ከቤተሰቦች የተረፈች ቤተሰብ ያሏት የኡሙ ይመልጅ ኡሳማ ቢን ዘይድ ብቻ ነበር ማለት እንችላለን ኡሳማ ብንዘይድ በጣም የሚወዱት አባቱንም የሚወዱት ከሳቸው በፊት እንግዲህ ወከመካ ዘመቻ በፊት ጃዕፈር የሚሆን አብደላ ቢን ረዋህ አብደላ ዘይድ የሚሆነ ሁሉም ተሰውተዋል በሙእታ ጦርነት ስለዚህ ኡሳማ ቢን ዘይድ ከቤታቸው ያደገ ከጎናቸው ያልተለየ በጣም የሚወዱት

ከፊሉ ከወርቅ የተሰራ ከፊሉ ከብር የተሰራ ከፊሉ ከነሐስ የተሰራ ከፊሉ ከእንጨት የተሰራ ሀውልቶች ነበሩ ምናያቸው ጠዋቁቶች ትልቁ ግን አንጋፋ ሁበል የሚባለው ነበር ለሀብታሞች የተመደበ ሁልጊዜ እንደዛ አድርገው በመዞር ሰባት ጊዜ ሸውጡ ሲዞሩ ጠዋፍ ሲያደርጉ ምልክት በሚሰሩበት ጊዜ ይረግፉ ነበር ጠዋቁቶች ሶስት መቶ ሰባት ጊዜ በሚዞሩበት ጊዜ መሬት ድቤ በላቸው ማለት እንችላለን ሁሉም ረገፉ ይህን እንግዲህ የሶስት ሺህ የመካ ቁረሾች በአይናቸው የሚታዘቡት ያለ ሀይል እንዳለ የነብዩ መሐመድ ስ ሰለም ነቢይነትን መረጋገጥ ትልቅ ትምህርት የወሰዱበት መድረክ ነበር ምክንያቱም ጠዋቁቶቻቸውን እንኳ ራሳቸውን ሊከላከሉ አልቻሉ ማለት ነው ከሁበልም ጭምር ሌሎችም ጭምር ስለዚህ ዝምታን መረጡ አንገታቸውን ደፎ ያ መድረክ ነበር ሰባት ጊዜ ሲዞሩ የተከሰተው ሁኔታ ሰራዊቱ ዙሪያውን አጅቧል ማንም እንቅስቃሴ የለም ተቃዋሚም የለም አቡ ሱፊያንም ከጎሳ መሪዎቹ ጋር በቅርበት ሁኔታ ሆነ ይከታተል ነበረ ስለዚህ ነቢዩ ስለም በመጀመሪያ ዞር የካዕባን ዙሪያ የማጽዳት ሁኔታ ከዛ በኋላ ረካዕቴን የመስገድ ሁኔታ ዶዋቸውን የማድረግ ሁኔታን ተያዙት ቀጣዩ አጀንዳ ደግሞ ምን ሊሆን ነው እንደምናውቀው እንግዲህ ካዕባ ከእያንዳንዱ አካባቢ ጎሳዎች መሪዎች ወይም መኖር ለምንም ቢሆን የመጡ ሀጅ የሚያደርጉ ጾለት የሚያደርጉ የተለመደ ባህሪ ነው ድሮውንም ጀምሮ የአላህ ቤት ትልቅ ክብር አለው ማለት እንችላለን ስለዚህ የውስጥ አካሏን የካባዋን በእብራሂምና በእስማኤል ስዕል ተጨማልቆ ተበላሽቶ የነበረ ሁኔታ ስለነበረ አሁን ነቢዩ ስ ሰለም ቀጣዩ አጀንዳቸው ሁለተኛ ምን መሆን አለበት ዙሪያውን የነበሩትን ጣቁቶች እንዳጸዱትም የካዕባን የውስጥ አካሏን የማጽዳት ሁኔታ የሚያስፈልግበት ጊዜ ነበር ማለት እንችላለን ስለዚህ ቁልፉን የያዘው ዑስማን ቤን ጠልሓ ስለነበረ ቀደም ሲል ድሮ ፈቃደኛ ሁኑ አልሰጥም ብሎ ያለውን ያን ጊዜ ላኩበት አሁን ግን ሲያይ የንብሩም ሀያልነት ሰራዊትም ማሸነፍም የተረጋገጠ ስለነበረ በቀጥታ ወደ ሳቸው ጋር ሄዶ ቁልፉን ሰጣቸው አሁን ያንን የካዕባ መክፈትና የውስጥ አካሏን ለማጽዳት መዘጋጀትና መግባት ነበረባቸው ማለት እንችላለን ነቢዩ ለ ላ ስለዚህ በሩን ከከፈቱ በኋላ ከዑስማን ቢን ጠልሓ ቁልፍን አምጥተው አሁን ወደ ውስጥ የመግባቱ ሁኔታ ሊከሰት ነው እንግዲህ አላ ያሳያችሁ ሰራዊት ተዘጋጅተዋል ሁሉም መሪዎች አሉ ሀይል አለ በቂ ሀይል አለ የጎሳ መሪዎች አሉ ያ ደግሞ ከመካ የተሰደዱትም ወደ ሀበሻ ሚሆን ወደ መዲና ሚሆን ያን እለት የተሰባሰቡበት ያዩበት መድረክ ነው እነ ቢላል ደግሞ መስዋዕት የከፈሉበት ቦታ ነው ያ ቦታ ላይ ምክንያቱም ቢላል ሲገረፍ ሲሰቃይ አሓዱን አዱ እያለ የአርማው የበድር አርማ ሊሆን መላይኮችም ሳይቀር የጠሮት ስለዚህ በዛ ቦታ ላይ ቢላል ትልቅ መስዋዕትነት የከፈለበት ቦታ ስለሆነ ሲገረፍም ሲሰቃይም እና ኡመያ ሲያሰቃዩች የጀርባው ስጋው አልቆ አጥንቱ ፈጦ ሲታይ አምር ብላስ እንዳለውም በብሪቅ ውሃ ብናስቀምጥበት የሚፈላ ነበር ይላል ምክንያቱም ያም ሲገረፍ ያሁሉ ሲሰቃይ አሃዱን አሃድ አሃዱን አሃድ እያለ ነበር የሚመልሰው ከዛም ቀጥሎ አንገቱ ላይ ገመድ አስገብተው በየሽሩንቁን ድርዮች እየወሰዱ ሲያስጨሁት ብዙዎቹን ያሁሉ ስቃ እያጋጠመው እንዴት ነው ምን አይነት እምነት ነው ዳዕዋ ነበር ያካሄደበት ማለት ይችላል ህይወቱን ሊሰዋ የተዘጋጀበት እንዳሁም ወረቃ ቤት ምንድን ነበር ያሉት በዚህ አይነት ይህን ሰውየ የተመለከ ቀብር ታደረጉታላችሁና ይበቃችኋል እስከ ማለት ደርሰው ነበረ ስለዚህ ቢላል በዛች ቦታ ላይ የከፈለበት መስዋዕትነት بتكبر بنم يوسف الله عليه وسلم وهنا بسراوي تاجو عشان نافي هنا مقبات يا يكفلو وما النت زارك كاسا بنكفل كفل بيت هل جزاء الاحسان الا الاحسان ان لا نضيع اجر من احسن عملا سلازيك يا هبشوج كبر يمتاي بيت لا تنبر اندي يا كبر بزان الات لا هبشوج يزر هرغاچو بلالنا اسامه من بوتا نبراچو بزان الات ትንቀትለን የምናየው መድረክ ይሆናል ያን ጊዜ እንግዲህ መካ ከዕባን መረከቡ መክፈቱ ከዛ በኋላ ሁለተኛው ዙር ምን ነበረበት በነቢዩ በኩል እነማናቸው ናቸው ሚናቸው ምን የሚለውን ያን ደግሞ በሰፊውን እንዳሳለን እስከዛው ትንሽ ታግሳችሁ ጠብቁኝ

يفتح مئراف ويمي مكة مكة فتح مئراف بلو يسي مطال صحافيوج آه أهو نبي صلى الله عليه وسلم من دال قوت انقريبا من جمرة يمكة زوريوانة كعبة الله يعني كمكة سنل حارموني بلت تكورات انسات الحارمون سيلي الله بيت يالله بيت من لهى كعبة من الله نبي الله إبراهيم النال جاتش إسماعيل يغنب بوت بعد منو يتجمع الجمرة ونال سلسو تاريك ونزام مقباتان بمريت لا يالو يالله بيت መካ ውስጥ ያለ ስለሆነ አሁን በቴክኖሎጂ ከረቀቀ በኋላ አለም ወደ አንድ መንደር ከተቀየረች በኋላ ትክክለኛ ማስረጃ እየሆነ የመጣው ምንድነው ያ ካዕባ ያለችበት ቦታ የመሬት እምብርት መሆኑን እያረጋገጠ ነው የመጣው አጋጣሚ በከዕባ እይታ ደግሞ ወደ ላይ ወደ ሰማይ ስንወጣ ያን ጊዜ እንግዲህ ምናለ በላይ ደግሞ በይተል ማዕሙር ምንለዋለ መላይኮች በቀን እስከ ሰባ የሚጸልዩበት የዱ የሚያደርጉበት ሱጁድ የሚያደርጉበት ቦታ ሆኖ እናገኘዋለ ያላ ቤት በሰማይ ማለት ነው ይሄኛው ደግሞ ለሰው ልጅ ላላ ተወካይ ለሆነው ለመሬቱ ጾለት የሚያደርግ ወደ ሱ ዙረን የምንሰግድበት አጋጣሚ ብዙ ጊዜኛ ግንዛቤ ፎወል ወጃ ከሸጥረ ልመስጅድ ልሐራሚ የሚለው መመሪያ በቁራን ላይ ሲመጣ በየትኛውም ዓለም ያለ አሜሪካ ይኑር እንግሊዝ ይኑር ቻይና ይኖር አፍሪካ ይኑር ሁሉም ወደዛ ዙረን የሚሰግደው ምን የሆነ የምስጥሩ ወደ ዙሮ መስገዱ አንዳንድ ግንዛቤ ወደ ካዕባ ዙረ እንሰግዳለን ግን ምንድን ነው ሚስጥሩ እስኪ በእናንተ በኩል በእኛም በኩል ሞገድ የምንለው ስርጭቱ ለምሳሌ አይታይም ጨረር ነው በጨረር ስለዚህ እኛ ወደዛ ዙረን ስንሰግድ ሁልጊዜ ምንድነው የሚያስከትለው ወደ ካዕባ ሄደንን አምስት አውቃ ሶላት ስንሰት የምንሰግደው ሰግደው ጨረሩ ሂዶ የሚመታው ነው ካዕባ ላይ ነው ካዕባ ላይ ከመታ በኋላ ወደ ሰማይ ይወጣል እዛ ሂዶል በይተል ማዕሙር ምዝገባ እንዲደረግለት ስለዚ እያንዳንዱ ፋይሉ ወደ መካ ዙሮ መስገዱ ሚስጥሩ ይሄ ነው ስለዚህ ያ የተቀደሰ ቦታ ካጋር ከጣሁቶች ነፃ መሆን ነበረበት ነቢዩም ስ ሰለም ሁለተኛ እርምጃቸው ምን ነበረ ወደ ካዕባ መግባትን ሁኔታ ነበረ ዑስማን ብን ጠልሓን ቁልፉድ አሊ ጠልሓ የሚባሉት ያው ጎሳዎች ናቸው የመካ እሱ መጥቶ እንዲከፍት ተደረገ ከዛ በኋላ ነቢ ወደ ውስጥ ሊገቡ ነው እዚህ ላይ ነው ትልቁ ታሪካችን ምናልባት አንዳንድ የውጭ ዜጎች ወይም ግብፃዊያንም ቢላል ወይም ረመን ሀያ ሁልጊዜ የበዓል ቀን አርገን ባከበር ነው ነበር ይላሉ ለምን በዛን ጊዜ እነ ቢላል ነው ኡሳማ የተከበሩበት እለት ነበረ ይልዳል በምን ምክንያት ነው ኡሳማ ቢላል بزان كان كبر يتاعينيوت النبي الله عليه وسلم من ذلك وتيه وست أكالو على مزدات عندنا يا نبي الله إبراهيم دعاء تكبره ومهون بات لا تنبره وطاهر بيتي للطائفين والعاكفين والركع السجود ملو مالت كعجار أهونو يا بيت لا الله لب على بيته من من لسبات بوسط من ذلك إبراهيم الناي إبراهيم الناي إسماعيل سألت مرتبات ينبر بتوني ترى يانن يعني مزدات يا سفلك نبره ሌላው መቃሙ እብራሂም ውስጥ ነበር ያለ የነበረው ያንን ማውጣት ያስፈልግ ነበር ስለዚህ ነቢዩ ላ ወደ ካባ ሲገቡ አቡበክርን ይዘው አልገቡም አልመረጡም አሊንም አልመረጡም ዑስማንንም አልመረጡም ማንንም አልመረጡም ከነበራቸው ብቸኛ ይዘው የገቡት የመረጡት የዘር አረጋቸው ከሀበሻ የሆነው ኡሳማ ቢላልን ብቻ ነበር ይዘው የገቡት ነቢዩ ለ እንግዲህ የመጨረሻ መግለጫቸውን የሚሰጡበት ነበር የመካ ቁረሾች እንዳልኩት ወደ ሶስት የሚሆን ተሰባስበው ምን እርምጃ ይወሰድበት የሆነ በጭንቀት ተውጠው ተቀምጠዋል ከዛ ነቢዩም ለ ላ በናቸው ኡሳማ ቢላልን ይዘው ቁመው ከኔ ምንድን ነው የምጠብቁት ሲሉ ጠየቋቸው እነሱም አንተ የወንድማችን ልጅ ወንድማችን ከአንተ ጥሩ ነገር እጅ መጥፎ ነገር አላ ያሳያችሁ እንግዲህ አስር ሺህ ሰራዊት የተዘጋጃለ ሦስት ሹንም እያንዳንዱ እዛው መረሸን ይችሉ ነበር እና ብዙ ግብ ፈጽመውባቸዋል ነቢዩ ግን ለ ላ ወሰለም ማ አርሰልና ከላ ራመተ አዛኙ ሩሕ ሩሁ ነቢይ ስለ ወሰለም በሳቸው ላይ እንኳ የታቀደውን ግድያ ሁሉ ያንን ወደ በመተው በሳቾ ላይ ተረሰውን ግፍና በደል ወደኋላ በመተው በተከታዮቻቸው ላይ የደረሰውን በመተው በቂ ኃይል ያለ ሁለት ነገር እንኳ እርምጃ ወሰዱ አንደኛ ስለሙ የሚልም ጥያቄ አላቀረቡላቸው ለዚህ ነው ላይክራፍ ይደን ይቀር ተበየነ ሩስዱ ምን ልቀይ ወመን ሻአ የፈለገ ያልፈለገም ለዚህ ነው እስልምና በጎራዴ ተቋቋሚ የሚሉት ስህተት መሆኑ ዚ ላይ መገዘብ እንችላለን ስለሙ ቢሏቸው ሁሉም ዝግጁ ነበሩ ወደ አውጁ ነበረ ሁለተኛ እርምጃ መውሰድ ይፈልገ ይችሉ ነበረ ምናልባት ያ ሁሉ ተንቆልኳ ላደረጉ ላደረሱባቸው እርምጃ አልወሰዱም ስለዚህ እናንተ ወንድሞች እህቶች አደላቸውም ወደፈለጋችሁበት ሂዱ ነው አሏቸው ብትፈልጉ እዚሁ ተቀመጡ ብትፈልጉ መሄድ ትችላላችሁ ስለሞ የሚባል ጥያቄ እንኳ አላቀረበም በዚህ የተነሳ ነበር የብዙሃኑን ልብ የማረኩት ደማንም ሁለተኛው መድረክ በነቢዩ ስ ስለም የጀመራው ጠዋፍ ላይ ያልዳልኩት ጠዋቁቶችን በሙሉ አጋለሉ ወይም አጠፉ ወረዱ ዋልተሰባበሩ በሁለተኛው ደግሞ የመካን የካዕባን የውስጥ ጥዳቷን እንዳለ ያን ጊዜ እንግዲህ እንዳልኩት የነቢዩ ላ እብራሂም ዱዓ ወጣሂር በይት ልጣኢፊነ ወሩ ወሩካይ ስጁድ በቢላል ና በኡሳማ ባደረጉት ጽዳት የተረጋገጠ መድረክ ነበር ማለት እንችላለን ሁለተኛው ደግሞ ቁርአን አንቀጽ ተግባራዊ የሆነው وعاد فيهم رسولا من انفسهم يطلع عليهم اياتك ويزكيهم ويعلمهم الكتاب والحكمه يان زي ترغغط كان الناس استمراتهم يمراتهم نبي يلاكا لا تعالى نبي الله إبراهيم دعى يا درجة وتم ترجع قط بس زاو ما ترك سوس مئراف اللي ما تأنو الزاو ما كام كفت لاي زور صلاة درسة جماعة كأنه كان جزء كبير بالبيتون على كبايون يا زم بالبيتون بلارن ውጣና አዛንህን አርጉት የመጀመሪያ አዛን የመጀመሪ እንግዲህ ያአዛን ዙሁር መስገድ መድረሱን ብቻ ደለም ያስገነዘቡት የቢላል ድምፅ የመካን ስላማዊ ሁኔታ ያረጋገጠ የአለህ ቤት በመሬት ላይ ከሰማይ ቤት ጋር ካለው ጋር የተገናኘበት መድረክ መላይኮች በሰማይ የፈጣሪያቸው ቤት በመሬት ላይ ነፃ ሁኖ ጋር የተመለሰበት የተረጋገጠበት ሁኔታ اللهم سبحانه وتعالى لك ببلال عزار بمدينة باند صلاة عندي شند مدبو بزادة مو موتوشي صلاة باند صلاة يمدب بات تايم درس مالتنا كذا كترو بيت المقدس ببلال جمس بعمر زمن عم سبوتو باند صلاة يتمدب بات نبر نقل اني سوستو يتكدس بوتاوج بزاو ببلال الحبشي دمس نبر يتكفتو تمارن جلالن عندما نمزهور درسه بلال ودا كعبة ودا لاي هنا أزال لك كو. بس واتشو الله أكبر لنا سو شجر كن أشهد أن لا إله إلا الله أن محمد رسول الله ملو لنا سو أم أسفر نبر على توات الله يوم زم بلا جويرا بيت أبو جهل بنالج يانجزي أيه منك بلال لنا باتا شيء لقدر እሱ ነቢይ ነው ብለን እኛ ምላሳችን አይጠራም ስትል በምስጢር ማውራት ጀመረች አጋጣሚ ዙሪያውን ሁሉ ያሙ ነበረ ሌሎችም እንደዚሁ አሉ አንዱ አባቱ ከዛን ቀን ብሎ የሞተ ስለሆነ ይሄን ቀን ሳያይ አባቴ ትላንት በሞቱ ተመስገን አለ ይሄ ባሪያ ተቀደሰ ቦታ ላይ ወቅቱ አላ አክበር ሲል ማየቱ ለእነሱ እንደ ውርደት ቆጠሩት ሶስተኛውም የዛ አይነት ሁኔታ ማንጸባረቅ ጀመረ አቡጃህል በስተጀርባ ቁሞ ነበረ እናንተ <applause> هنا متاموتن بلالن اني أن يعني عندي نجر بتنفس يشيك وان ترسات كار هي النبي محمد صلى الله عليه وسلم تا درسالج من مال تنفس مال سلم ولا يا قالو تيتو وداو مان متا جبريل كتفالا سوره الحجرات يا ايها الناس انا خلقناكم من ذكر وانثى وجعلناكم شعوبا وقبائل لتعارفوا ان اكرمكم عند الله اتقاكم ايه ابارتايد استاذ ይህ ሰው በጎሳ በብሔር በምናምን መለያየት ዛሬ በሀገራችን 13ተኛ ነው 14ተኛ እንጃ የብሔር ብሔር ስቦች ቀምር እናከብረዋለን የእኛ ግን በእኛ አማካይነት የሰው ልጅ ሁሉም ጥቁሩም ነጩም እኩል ነው እንደ ማበጠሪያ ጥርስ ባለ ፍራቻ ብቻ ነው ማንም ከማን በላይ የሚሆነው የሚለው አንቀጽ የሰው ልጅ እኩልነት የአንጸባረቀ አንቀጽ በቁርአን በዛን ዕለት ببلال أزانا ما كائنات وداو جبريل زو كتفادا مَا يسول أساسا سما استكا كاي يسولج نبات يسول لج بكبدة تساي الله بمعدر جو الله سبحانه وتعالى إن الله لا يز... نبي إن الله لا ينظر إلى صوركم ولا إلى لبسكم ولكن ينظر إلى قلوبكم بل الله ሀያልነቱን ክብርን የሚያገኘው በፈጣሪ በኩል በገንዘቡ አደለ በቁመቱ አደለ በብሔሩ አይደለም ማለት ነው ይሄንን ትምህርት የተሰጠበት ታሪክ ነበር መድረክ ነበር ማለት እንችላለን ለማንኛውም ነቢዩ ስ ላ ያችን መካ ካጸዱ በኋላ ወደ 19 ቀን ቆይታ አድርገዋል መካን የማስተካከል ሁኔታ ከዛ በኋላ እንግዲህ ለስልምና ተንኮል የነበራቸው በመዛት የማምለት ሁኔታ ሙከራ አደረጉ አንዱ ሶፋን ቢን ይባላል የአንዱ ከጎሳ መሪዎች ከመካዎች ነው ሁለተኛው ኢክሪማ ቢን አቡጃህል የአቡጃህል ልጅ ነበረ ኢክሪማ ሁለቱም ሸሽተው ነቢዩ መሐመድ ስ ሰለም አይምሩንም አይ አንተርፍም ብለው ሽሽት ጀመሩ ሽሽታቸው የት ነበር ወደ ቀይ ባህር ነበረ ቀይ ባህርን አቋርጠን ሀበሻ ሂደን ነጃ ሽጋ እንጠለላለን የማለት ነበር የተነሱት አላማ ከዛ ሚስቶቻቸው ተከታትለው ለነቢዩ መሐመድ ስለ ሄደው ካስረድ በኋላ አረ ይመለሱ አልበቀላቸውም እስልምናቸው የሚፈልጉ ይቀበሉ ባይፈለጉም በሀገራቸው በነፃ ይኖራሉ ሉት ብለው ላኩ በሚልኩበት ጊዜ አንደኛው እንዳሁም የሶፋን ቢን ኡመያ እኔ በምንም መሐመድ አይመረኝም ስለዚህ አንድ ምልክት ይላክልኝ ብለው ነቢዩ መሐመድ ስ ጥምጣማቸውን ለብሰው የነበሩትን ላኩለት ያንን አይቶ ተመለሰ እስልምናሁን አወጀ እክርማ አብዱ ጃሃል መጣ ተመልሶ ሲገባ ባለቤቱ ሰልማ ነበረ እሳቸውን ምህረት አድርገውለት ብትፈልግ ስለምሽ እስከ ነገ ጊዜ ገደብ ስጠኝ ያላቸው። ገደብ ሰጡት መጥቶ ሰለመ ግን ከዛ ቃለ መሃል ላገባ ክርማ ብን አቡ አንዱ የነብዩ ለ ላ ጣይፍ ሂደው ተመልሰው እዛ መሃል ላይ ጅብሪል መላኮችን የጋራ መላኮችን አምጥቶ ይሄንን ኗሪዎች ስላስቸገሩህ እንጭ ፍልቅል ብሎ ሲጠይቋቸው እንግዲህ አሳደደዋቸዋል እግራቸው ቆስሮ ደማቸው ይፈሳል ከገራቸው ላይ ዘይድ ብን ሀዲሳ ብቻ ነበር የተከተላቸው ያን ጊዜ ግን ለጅብሪና ለመለኮቹ ለጋራ መላኮቹ ጡት መልስ አይ እንዲጠፉ አልፈልግም ምናልባት ከነኝ ከሚያስቸግሩኝ ውስጥ ይሄን እስልምና ተቀብሎ ለዓለም የሚያደርስ አካል ወይም ትውልድ ሊመጣ ይችላል يميلون مرسنا برساتون إن دالو تم كابو جهل من متى اكرمه أبن جهل متى مجاهدو بجهار يتسوىو هو التنيا قال عاص بن وائل عمري بلاس متى قال مغيرة بن شعبة الوليد بن المغيرة خالد بن الوليد متى سر زيادة النبي يوسف صلى الله عليه وسلم منا في اللقوت تكبر يهون بات لا تنبر مالت انجلالا يلا ما يتبقوا عندما نمعك رماك تملس ابو هلاك سلم ابو هلا انتو يلا ملكتنيا ከአሁን በፊት ለስልምናን ሆነ ሰውን ለመቃወም ገንዘቤንም ጉልበቴንም ቃላቴንም አፍስሼ ስለነበር ከአሁን በኋላ ግን ለስልምና ለማገልገል ቃል ገባለው ያለኝንም ሀይል እስከ ድረስ ለመሰዋት ዝግጁ ነኝ ሲል ቃል ገባላቸው ከዛ በኋላ ኢክሪማ የነበረው ምኞት ተግባራዊ ሆኖ በጃሃድ ተሰዋ መጨረሻው ነካል ወሊድ ጋር አብሮ ዘምቶ ይሄን እስልምና በከፍተኛ ደረጃ በስሜኑ በኩል እንዲስፋፋ ካደረጉት ሙጃሂዶች የጦር መሪዎች አንዱ ክሪማ ቢን አቡጃህል ነበረ ነቢዩም ስለ ላ እንግዲህ የአቡጃህል ማንነትና ምንነት የተገነዘቡ ስለሆነ ለተከታዮቻቸው ምናሉ እባካችሁ ከአሁን ጀምሮ እክሪማ ምንም ቢሆን አባቱ ስለሆነ እንዳይሰማው አቡጃህል መስደብ አቁሙ እስከማለት ደረሱ ስለዚህ በአቡጃህል ላይ መሰንዘር መሳደብ እንዲቆም ተደረጋ ከዛ በኋላ መቃሙ ኢብራሂምንም ከውስጥ አውጥተው ኡሳማ ና ቢላል ባሉበት እውጭ አደረጉ ከዛ አብደላህ ብን ዑመር ወዲያው ሩጠው ለቢላል ጠየቁት ምክንያቱም እሳቸው አልገቡም ነቢዩ ስ ወደ ካዕባ ውስጥ ገብተው ምንድነ የሰገዱት እንዴት ነው ያደረጉት ምን አይነት ስርዓት ነበር የተከተሉት የሚለው መረጃ ከቢላል ወስደው ነበር ያዘጋጁት አብደላህ ብን ዑመር ስለዚህ የካዕባ የውስጥ አካሏንም ሆነ የውጭ አካሏንም ሆነ ለማጽዳት የነ ኡሳማና የነ ቢላል ክብር ያን የታየበት እለት ነበር ማለት እንችላለን ቢላልም ቀጠለው ሳማም ቀጠሉ ጉዟቸውን አሁን ከዛ ቀጥሎ ደግሞ የሁነይን ጦርነት ሊመጣ ነው እዛው መካበቅ ቅርብ ጊዜ ነበረ የጣይፎች ተዘጋጅተው ነቢዩን ለማጥፋት ሰፊ ዝግጅት አድርገው ምናልባት ሙስሊሞቹም ከ1ስ በላይ ወደ 13 ሚሆን አማኞችን አፍርተው ነበር ነቢዩ ስለ ላ ስለም ችግር አልነበረም ግን ባላህ መወከል ትንሽ የላላ ስለነበር ለሽሽን ግን በዛን ዕለት ማናቸው በጎናቸው ቆሙ ኡሙ አይመን በጎናቸው ቁማ ኡሳማ ብን ዘይድ አይመን የሚባለው ልጇ እንዲሰዋ ተደረገ በዛ ጦር ሜዳ ስለዚህ ኡሙ አይመን ባልዋንም ዘይድ ብን ሀዲሳን እንዲሰዋ አደረገች ኡሳማ እንትና አይመንም እንዲሰዋ አደረገች እሷም ከነቢዩ ጎን ሁና ስለ ላ ቀጠለች ያ እንግዲህ እንዳለ ሀበሾች ክብር እንዳለ ቀጠላ መካ ተከፈተች መካ የሙስሊም ከተማ ሆነች የሙስሊም ሀገር ሆነች በይቱላህ ወደ ባለቤቱ ተመለሰ ያ እንግዲህ በመሆን ከዛ በኋላ እንግዲህ የዳዕዋውና የምክር መስጠቱ ሁኔታ መካ እንግዲህ እንደሚታወቀው ለሐጁም ለዑምራውም ቀደም ሲል ከነበረው አጀንዳ ተቀየረ እዛ አካባቢ መጡት አላሃን ለመገዛት ባለሃንዲነቱ ለማመን እጅ ለአጋርነት ያተባረቀ ወይም የተጨባለቀ ወይም የተቀላቀለ አምላክ አለመኖሩን የተረጋገጠበት ስልምናው እየተስፋ መታ ነቢዩም ላ ም ከዛ ያን 19 አድርገው ተመለሰው ወደ መድና ሄዱ ከዛ በኋላ የተቦክ ጉዞ መታ ከተቦቅ ጉዞ በኋላ የነቢዩ ም እንግዲህ ምልክት ያለቀለት እየተጠናቀቀለት የተቃረበበት ሁኔታ ደረሰ በአጋጣሚ የመካ መከፈት እንደ ኤሮፓ አቆጣጠር በ630 ስለነበረ ከዛ በኋላ በዛን ቀን ያ የመካ መከፈት በአጋጣሚ በ629 እንትና አስሓማ ቢን አብጀር ነጃሽ ነቢዩ ለመክፋት መካ ለመከፈት ለማዘጋጀት እየተዘጋጁ ባሉ በሰዓት አምሪ ልዋስ ኒሰልማ አርጎ ልኮ በነቢዩ ጎን እንዲቆም ያደረገበት ሚና ነበር እንግዲህ ሰባት ጊዜ ሰራዊት ከመላክ በአስሓማ በኩል ከዛ ተከታዮቻቸውን በመቀበል በኩል ሳይሆን የመካም መከፈት የሚጠብቅበት ሁኔታ ነበረ መካ ሲከፈት እንግዲህ ነጃሽም ሱጁድ ወረደ ከዛ በኋላ በአራት ወር አይሆን የሚቆየው ነጃሽም ለህልፈት በካ ለነቢዩም በዋይ ሰላት ሰገዱበት ከዛ ቀጥሎ ነቢዩ እንግዲህ አጀንዳቸው ምን ሆነ የጀት ወዳ ብቸኛ ጀት የሚያደርጉበት የሚያደረጉበት ወይም ወረ አመት እየተቃረበ መጣ ከዛ ጉዟቸውን ወደ መካ አደረጉ ከመካ ደግሞ ወደ አረፋና ሚና ያች ብቸኛ አንድ ህጅ ያደረጉባት ሁኔታ ነበረች እቺ በ6 32 አካባቢ ነው እንደ አቆጣጠር በዛ ህጀተል ወዳ ላይ ወደ 140 ሺ እንግዲህ ዛ ጃ ነሱሉ ላ ፊድንላ አፏጃ የሚለው ተረጋገጠ وكل جاء الحق وذاك الباطن من الترقاقتا بزا حجة الوداء لأيك ما توهارت شبلا أمان يوشنا فرطوال اليوم أكملت لكم دينكم أتممت عليكم نعمتي ورديت لكم لترامة ملو أنكس ورده يسلم الناس شكر ألك ألا بزو أمان يوشنا فرطوال نبي صلى الله عليه وسلم بزانا لترمو أهولم لحب وشوشو تلك كبرية ستبتك أنبار مالتي جرالا با عرفا ميدالا كوالو بوهلا ወደ ስንብት ወደ ሙዝ ደሪፋ ከመሄዳቸው በፊት ቢላል አስቸኳይ ጥሪ ምክንያቱም ሚክሮፎኑ ቃል አቀባዩም ማስታወቂያ ሚኒስቴሩ ምስ ብቻ ስለሆነ ሰዎችን ሰብስብልኝ አሎት 24 ሚክሮፎን የለም ማብራት የለም ተሰብሰቡ አዲስ መረጃ መጥቷል ተባለ ያን ጊዜ ጅብሪል ከሰማይ ሞርዶ አንተ መሐመድ ሆይ በዛሬ ሁለት የተሰለፉትን ሀጃጆች ምረት አድርጌላቸዋለሁ ረጃ ከዮሚን ወለደቱ እሙሁ የሚል ነገር መጣ ያንን አዋጅ በቢላል ድምፅ ተላለፈ ዑመር ለዛሬ ሁለት የተሰለፉትን ነው ወይም ከእኛ በኋላ ለሚመጡትም ነው የሚለውን ጠየቁ ከእናንተ በኋላ ለሚመጡት ነው ተባለ አሁን ነቢዩ ስ ወደ ሙዝድ ሊፋጉዟቸው ለማድረግ አቀዱ ኡሳማ ምን ዘይድን ፈልጉልኝ አሉ እዛ ውስጥ ሲፈለግ አንድ ጎሳ መሪ መስሎ በሚጠብቁት ሲመጠ 18 ዓመት ወጣት ነው እሱን ይዘው በግመላቸው ላይ ጉዟቸውን ወደ ሙዝድ ሊፋ ጀመሩ ያን ጊዜ እንግዲህ ረም ያደረጉ ከዛ በኋላ መካም ጠዋፈል ወዳ ሲያደርጉም ሲሉም አልተለያቸውም እንደማንም ማንም የመካ መከፈትና ውጤቱ የነቢዩ ስቤት ከዛ ተመለሰው ሁለት ወር አልቆይም ነቢዩም ሰለም እስልምና መሰረት ከጣሉ ከ23 ዓመት በኋላ ስንብታቸውን አደረጉ በዛ ስንብታቸው ደግሞ አሁንም የሀበሾች ክብር ህልፈታቸው መጣት ህልፈታቸው በመምጣት ስንብት ነበረ በዛ ስንብት ላይ እንግዲህ የሚያጥቧቸው አባስ ልጆቻቸው ፈضልና ቀይሰብ ነበሩ አሊ ውስጥ ደግሞ ቀብሩን ጦልሃ ቢቆፍርም ግን ውስጥ ገብተው ያሰኟቸው ከሰባቱ ምክንያቱም ፈል ቀይሰም አሊ ኡሳማ ከዛ ከሰባቱ ሶስቱ ሀበሾች ነበሩ ማለት ትችላለን ኡሳማና ቢላል ሸክራን የሚባለው ሀበሻዊ ልዩ ካድማቸው ቀብር ውስጥ የተቆፈረው ቀብር ገብተው አፈሩ እንደልድለው ነቢዩ ለብሷት ስ ቀይ ካባ ነበረች ያችን አንጥፈው እዛ ላይ አስተኟቸው ቢላልም ውሃር ከፈከፈ ቢላልም ከዛ በኋላ አዛኑ ቆመ ወደ ሻም ተሰደደ እንግዲህ ሀበሾች ሲወለዱ ሙማይመን ሲሸኙም መነኛ ሶስቱ ሀበሾች ዘራረግ ያላቸዋሉ ለዚህ ብሎ አንድ ትልቁ አሊም በመዲና ውስጥ ሸክ ሐሚድ ነካኔ ለአፍጋን ይባለው ምንድን ነው ነቢዩን ባየው ቁጥር በዙሪያቸው የማገኘው ሀበሾችን ነው አቡበክርና ዑርማረን ዑስማን አላገኘሁም እስከ ማለት ደረሰ የሀበሾች በነቢዩ ዙሪያ ይህን ትልቅ ታሪክ ይሰጣናል ስለዚህ በበድርም የመጀመሪያው ሸሄድ ማጃል ሀበሽ ነበር በመካም ክፈት የነቢላል ቦታ ይታየበት ነበር እንዳልኩት እንግዲህ ሀበሾች ክብር የታየበት ሁኔታ ነበር በሕጀት ዳዖም በመካ መከፈት በስንብታቸው እኛ ነበር ማለት እንችላለን ከዛ ቀጥሎ በታብዮችም ጊዜ ቢሆን አጣ ብረባህ አልሐበሽ የሚባለው ብቸኛ ሞፍቲ ያን ጊዜ እንግዲህ መካ በአንድ አቅጣጫ ዙሮ የሚሰገድንበት ሁኔታ ነበረ ምእምናኑ በበዛ ቁጥር አስቸገረ ሁኔታው ምክንያቱም ሚክሮፎን የለም يانجز يتأيكو تصورة الزمراء يمجأ الرشاو لاي من وترى الملائكة حفينا من حول كيس تجمر وزانو حفينا من حول العرش يميلون عن كسب مكيز بس ما هي الملائكة بيت المعمور الزرو مساقر كوانا انيان بمريت لاي زورن بنساقر كعبون مهال الارغن يبقى قال يميلون بسو افتا የዛ ችግር መቅረፍ ተቀረፈ ተቀረፈ ማለት እንችላለን ስለዚህ ያልን እሱ ባይኖር የእሱ ባይኖር ሮ ዛሬ ሶፎ የመን በደረሰ ነበር ይሄ ነው እንግዲህ በስልምና ያለን ክብር የመካ መከፈት ለእኛ ክብር የምንነበረው ምን ታሪክ ነበረው እኛ ወደ መካና ወደ መዲና ስንጓዝ ታሪካችንን የምናቅበት በኦምራ መሄድ በሀጅ መሄድ ይሄ መሆን አለበት ለዚህ ነው ያበሻ ሙስሊሞች ወደዛ አካባቢ ስንጓዝ የሚኖረን ጾለቱ ማካሄድ ብቻ ሳይሆን ታሪካችን የምናቅበት የምንገነዘብበት መድረክ ነው ስለ አዳመጣችሁ እኛ እስልምና በዚህ መልኩ ነው መሰረቱን እየጣለ የመጣው ወሰላሙ አሌይኩም ወራመቱላ ወበረካቱ